Va, son cuatro en la salida. La gracia no es que esa parola. خليت ستار بالضبط خليت زغل بلاطه بلا اه قولي يلم كل فتره كوا يا مرلبين اغزابير ደሞ ቃሪያ አቀጥሩ ኦ ማይ ጋድ ውሻ መጣና ሰማይ ለጎርሽ እንዳልሆነ ታይ መማሪያ የምር ልታስገቢው ነው ጌታ ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ አረ ውሎሽ የትና ጓደኛዬ የት ነው የምትዩ የምር ገባ የምር ገባ ይሄ እንግዲህ የብልጽግና ድግስ ጊዜ ነበር አኛራ ማለት ነው አይ ተቀዳሚ ሚስተሩ ከሚገርመኝ ባህሪያቸው አንደኛ ብዙ ጊዜ ብዙ ነገር ያደርጋሉ ግን እስከዛሬ ድረስ ሲያረጉት ያላየሁት ነገር ሲጨፍሩ አይቻለሁ ጥያቄ ሆነብኛል ምናልባት እንግዲህ ያው ሃይማኖት ነው ወይስ ዳንስ አለመቻል የሚለው ነገር ብዙ ጊዜ ያው ወይስ አይናፋር ናቸው የሚለው ነገር ውስጥ ይፈጠራል ለማንኛውም በጣም ስላስገረመኝ ነው ይሄን ቪዲዮ እንድታዩት ፈልኩት ኮምፒውተር ውስጥ ሰፈራችሁ ጉለሌ ሰሜን ማዘጋጃ ሰሜን ማዘጋጃ ወደላይ ወደኛ ሰፈር የነበረው አዎ አልፈረሰም ከየት ይድክ እኔ ወደሌላ እኔ ተከራይ ነኝ እኮ ወደ ቀነሰበት እኮ ባይሱዙ ስክሪፕሽናችሁ ወናት ይሄ አሁን የምትመለከቱት በቃ የኑሮ ድነት ንጉሳችን አብሮ ተሳፍቶ ነው በዚህ ሰዓት እንደምታያቸው ነው ምን ያህል ኑሮ ወድሙ ለማንኛውም ወደ ዋንኛው ፕሮግራም ይልግባ ዛሬ የሰሞኑ በአማራ ክልል የተፈጠረው የ12ኛ ክፍል ፈተና ውጤት ክልሉን እንደዚሁም ብዙ ኢትዮጵያውያንን ያነጋገረ ይገኛል የተለያዩ ዘገባዎች ተሰርተዋል በጣም በሚያሳዝኑ ሁኔታ ውጤቶች ተበላሽቷል የነነም አስመልክቶ እንግዲህ አንድ በጣም ጂኔስ የሆነ ልጅ ውጤት የተበላሽበት ልጅ ስለ ሁኔታው በዚህ መልኩ ቃሉን ሰጥቷል ተመልከቱት እስከመጨረሻው ችግሩን ትረዱታላችሁ ብዬ አስባለሁ ወደ ቪዲዮው ልሰዳችሁ እሺ ስሜ አማኑኤል ጻይ ወንድም ይባላል የምኖረው መርጦለ ማርያም ከተማ አስተዳደር በምስራቅ ጎጃም የምማርበት ትምህርት ቤት አብራጽዋ ይባላል እንግዲህ መጀመሪያ ውጤቱ እንደተለቀቀ ወዲያው ሳየው የኔ 162 ሆኖ ነበር የመጣው ከዛ ያ መቼም ይሄ የማይታመን ውጤት ነው ተማሪውም ያመጣው ተብሎ የማይጠበቅ ስለሆነ ከዛ ወዲያው ቅሬታዬን አቀረብኩኝ መጀመሪያ በኦንላይን ነበር ያቀረብኩኝ ከዛ ካቀረብኩ በኋላ ያምና ተማሪዎችን ውጤት ተበላሽባቸውን ተሞክሮ ሳዳምጥ በኦንላይን ያቀረበውን ያ ብዙ ስለሚበዛባቸው ፈተናዎች ኤጀንሲ አያመለከቱትም ስለዚህ ግዴታ በአካል ሄደህ ማቅረብ አለብህ አሉ ከዛኔ አዲስ አበባ ማውቀው ሰው ነበረኝ ሄዶ በአካል እንዲያቀርብልኝ ጠየቅኩት እሱም በወረቀት ሄዶ አስገባሊ ክሬታን ከዛ ክሬታን በተመለከቱ በሶስት ቀን ምናምን በስልክ ደውለው ትክክለኛው ውጤቴን ወይም 643 ነው ብለው ነገሩኝ ግን እዚህ ላይ በኦንላይን ያቀረብኩትን
ውጤት እንትን ቅሬታዬን ሳየው በዌብሳይታቸው ይለቀውታልና ችግር የለውም ፈተናው ታይቷል ትክክል ነው ብለው ነው የመለሱት። ይሄ የሚያሳየው እንዳላዩት መወሰን እንችላለን። የኦንላይን ቅሬታውን እንግዲህ ስለሚበዛባቸውም ሊሆን ይችላል ወይም እንግዲህ ከቸልተኝነትም ሊመነጭ ይችላል። ግን በአካል ያቀረብኩትን አይተው በስልክ ደውለው ነግረውኛል። ይሄ ነው አስረኛ ክፍል ስንት ነበር ውጤቴ? ከ9 ከ8 ጀምሮ እስከ 12 አሪፍ የሚባል ነው። በአብዛኛው አቬሬጅ 97 እና 98 ነው። አስረኛ ክፍል ስትሬት ኤን ያመጣሁት እና የኔ የምጠብቀው ውጤት አልነበረም። የ162 ማንም የሚጠብቀው ውጤት አልነበረም። በዚህ ምክንያት እንግዲህ የአማራ ብሔራዊ ክልል መንግስት የተለያዩ ቅሬታዎችን እያቀረበ ይገኛል። ከቅሬታዎቹ መካከል ጥቂቶቹን እስቲ አብረን እንስማቸው። የዚህ ዓመት የአማራ ክልል የ12ኛ ክፍል ተማሪዎች ውጤት በሁለት መልኩ እያወዛገበ ነው። አንደኛው በምስራቅ አማራ ጦርነት ውስጥ የነበሩ ተማሪዎች በሰላም አካባቢ ሲማሩ ከነበሩት ጋር እኩል የዩኒቨርሲቲ መግቢያ መቆረጡ ትክክል አይደለም የሚል ሲሆን፣ ሌላው ደግሞ ፈተናው በአግባቡ ባለመታረሙ የሚጠበቁ ተማሪዎች ዝቅተኛ ውጤት አምጥተዋል የሚል ሲሆን በማስረጃም ያብራራሉ። በምስራቅ ጎጃም ዞን አብርሃ ዋጽብሃ በተባለ ትምህርት ቤት ፈተናውን ወስዶ 162 ውጤት እንዳመጣ ተነግሮት ሲመረመር ግን ውጤቱ 647 ሆኖ የተገኘ አማኑኤል ፀሐይ አንዱ ነው። አሁን የሰማችሁት ልጅ ነው ተማሪ አማኑኤል ፀሐይ። ላሳልፈው እነሱን ወደሚቀጥለው ወስዳቸዋል። አንዳንድ ትምህርት ቤቶች አንድ ብቻ ተማሪ ያለፈባቸው እንዳሉ የነገሩን አንድ የደብረ ማርቆስ ነዋሪ ችግሩ አፋጣኝ ምላሽ ካላገኘ ሌላ ቀውስ ሊፈጠር እንደሚችል አስጠንቅቀዋል። አንድ ሃይስኩል አንድ ተማሪዎች ያለፈችበት ሁሉ አለ። ተማሪዎቹ በጣም አግሬሲቭሊ ቅሬታ ውስጥ እየገቡ ነው። ወይ ቆይቶ ወደ ዘርፍ መቀየሩ አይቀርም። ወላጁ ቅሬታ ውስጥ ገብቷል። መርጦ ለማርያም ካምፕ ውስጥ የወሎ ሰው ተጠልሎ ነው የእኛ ተማሪዎች የተፈጠሩ። የወልዲያ መሰናዶ ትምህርት ቤት ተማሪ በጦርነት ውስጥ ቆይተን ውጤታችን ከሌሎች እኩል ታይቶ የዩኒቨርሲቲ መግቢያ ውጤት መቆረጡ ትክክል አይደለም ብሏል። መግቢያ ውጤት ከሌሎቹ ጋር እኩል ሰላም ሆኖ በካነበቡ ጋር በሰላም በተዘጋጁት ጋር እኩል ከነሱ ጋር መደረጋችን በጣም የሚያሳዝን ነው። ደግሞ በጣም የተጋነን ነው ማለት ውጤት የተባለው። ወላጆችም ተመሳሳይ ቅሬታ አቅርበዋል። ኮረና ተብሎ ብዙ ያልተማሩት ነበረ። የጦርነቱ ዋና ምክንያት ነበር። በጥቅሉ አልተማሩ እንዲፈተኑ አደረግናቸው። ይህ ውጤት ይፋ ሲሆን ደግሞ በጣም አዝነናል። መታየት ነበረበት። አንድ አይነት መግቢያ መወሰኑ ትክክል አይደለም። የተማሪዎችን ብቻ ሳይሆን የወላጁንም የማህበረሰቡን ችግሩ ያየ ነው ብለንም አይደለም የምናምነው። ተማሪው በአሁኑ ሰዓት ከጦርነቱ በበለጠ ነው በዚህ ሁኔታ ላይ ስለ ልቦና የተጎዳ። አሁን ቆቦ አካባቢ አደመርት አካባቢ ሙጫ ነው ደረገ ቤትን ይህን ሐሙሴትን ይዞ ያንን ያየ መንግስት እንዲህ አይነት ተጽዕኖ ማድረግ በልጆቻችን ላይ ለየት ያለ ክፋት ነው። በቃ በክፋት ነው የምንመለከተው። እኔ ስሜታቸው በጣም ተጎድቷል። እኔም አዝኛለሁ። የተንገላቱት የደረሰባቸው የስነ ልቦና ችግርና የኢኮኖሚ ችግር ምንም ነገር ታሳቢ ተደርጎ ውጤት ማሻሻል ተደረገላቸው። የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ስለሽ ተመስገን የፈተና ውጤቱ ብዙ ችግሮች ያሉበት እና ብዙ ቅሬታዎች የቀረቡበት ስለሆነ ለክልል ትምህርት ቢሮ ማመልከታቸውን ተናግረዋል። በአጠቃላይ እንደኛ ዞን አሁን ባለው ሁኔታ በርካታ ተማሪዎች ያው ማለፍ አልቻሉም። በተፈጥሮ ሳይንስ 15% ተማሪዎች ብቻ ነው ማለፍ የቻሉ። በማህበራዊ ሳይንስ 9% ብቻ ተማሪዎች ናቸው። ይህም ሆኖ ዳታውን በምናይበት ጊዜ ተመሳሳይ ውጤት ነው የተሞላው። እዚህ ላይ የእኛ ቅሬታችን አንደኛ ፈተና እርማቱ በትክክል አልታረመም፣ ውጤትም አልተሞላም የሚል ቅሬታ አለን። አሁን እኛ ለክልል ትምህርት ቢሮ ጽፈናል። ለክልል ትምህርት ቢሮ የ12ኛ ክፍል ፈተናን በተመለከተ የቅሬታ ደብዳቤ አስገብተናል። በምስራቅ አማራ በጦርነት ውስጥ የነበሩ ተማሪዎችም የዩኒቨርሲቲ መግቢያ ውጤታቸው ከሌሎች ጋር መታየት አልነበረበትም ባይ ናቸው። ዘማቾች ስንቅ ምን በማዘጋጀት ላይ የነበሩ ነው። የስነ ልቦና ጫና በተመሳሳይ አለ። ያ ባለበት ሁኔታ ላይ ትምህርት ሚኒስቴር ያለ አግባብ ከሌሎች ሰላማዊ ሆነው መማር ማስተማሩን እና ፈተናውን ከወሰዱ ተቋማት ክልሎች እኩል ላይ የመግቢያ ውጤት መቁረጡ ተገቢነት የለውም የሚል ጥያቄ አለን እኛም እንደ መምሪያ። በአማራ ክልል ትምህርት ቢሮ የፈተናዎች ጉዳይ ባለሙያ አቶ ኃይሉ ታምር ችግሮች ሊኖሩ እንደሚችሉ ጠቁመው ከሚመለከተው አካል ጋር በመወያየት ይፈታሉ ብለዋል። እንግዲህ ልጆች አንዳንድ ጎበዝ ተማሪዎች የሚሉ የሚያነሷቸውን ቅሬታዎች ኦልሬዲ ከሀገር አቀፍ ጋር እያቀረብን እየተነጋገርንባቸው ነው። እንዲህ አይነት ቅሬታዎች ክፍት ነው፣ ኤጀንሲ ክፍት አድርጓል። በዛ መልክ ኦንላይን ልጆች ሞልተዋል፣ የታየላቸዋሉ። ግን ደግሞ አሁንም ያረኩ ጎበዝ ተማሪዎች የነበሩ ፕሮፋይላቸውን እያ
ያፈተሽን ነው እኛ ከትምህርት ሚኒስቴር ተጨማሪ ማብራሪያ ለማግኘት ያደረኩት ጥረት ለጊዜው አልተሳካም። እንግዲህ እንደሰማችሁት ነው የመጀመሪያው ዋነኛው ችግር አማራ ክልል ትልቅ ጦርነት ውስጥ ነበር። ጦርነት ሲካሄድባቸው የነበሩ በተለይ የወሎ ጎንደር አካባቢዎች ላይ ተማሪዎች እንደሚፈልጉት አጥንተው አልተፈተኑም። እንደሚታወቀው ደግሞ ትምህርት ቤቶችም ተዘግተው ነበር። በዚህ ምክንያት ሳይማሩ ነው የተፈተኑት። ስለዚህ ውጤት እንዴት ነው አዲስ አበባ ቁጭ ብሎ ከተማረ ሰው ጋር እኩል የማለፊያ ነጥብ የሚኖረው የሚል ነው አንደኛው ቅሬታ። ሌላውና ዋነኛው ቅሬታ እንደምታውቁት እንግዲህ በጣም ተማሪ አማኑኤል እንግዲህ ምሳሌ መሆን ይችላል። በጣም ቀለም የሆኑ ጎበዝ የሆኑ ተማሪዎች ውጤታቸው በሚገርም ሁኔታ ታች 160 162 እንዲሆን ተደርጎ ውጤታቸው በጣም ብዙ ሺህ ተማሪዎች ህይወታቸው ተበላሽቷል፣ ውጤታቸው ተበላሽቷል። እና እንግዲህ በመንግስት ደረጃ ሰው ፍትህ ካላገኘ እኩልነት ወይ ደግሞ ሁሉንም ተማሪ እኩል ማየት ካልተቻለ እንዴት ነው? በጣም ግራ የሚያጋባ ሰዓት ላይ ነው የደረስነው። ትምህርት ሚኒስቴር በዙሪያው እንግዲህ ምንም ያለው ነገር የለም፣ እናጣራለን ነው እያለ ያለው። አሁን እንግዲህ እንደሰማሁት ከሆነ አንዳንድ ተማሪዎች ያው ዘመድ ያላቸው እንደዚሁም በጣም ደግሞ ልቀው የሚወጡ ተማሪዎች ደግሞ ውጤታቸው እየታየ በግል እየተፈተሸላቸው እየታረመላቸው እየተስተካከለላቸው ነው። ነገር ግን አዘ እንደ ፍዘዴ እርግጠኛ ነኝ ብዙ ተማሪ ይሄ አሁን የደረሰበት በደል ሳይቀረፍለት ነው የሚቀረው። በመሃል እንግዲህ ይሄ ነገር ሌላ ዜና ይመጣና እንደተለመደው የተለያዩ ሰበር ዜናዎች ይመጡና ይረሳሉ። ተማሪዎች እንግዲህ በከንቱ ህይወታቸው በዚህ መልኩ ሊበላሽ ይችላል። ስለዚህ ትምህርት ሚኒስቴር በጣም በአፋጣኝ መልስ መስጠት አለበት። እኔ እንደምለው ቢቻል ድጋሚ ክልሉ ወጪውን ችሎ ድጋሚ ፈተና ቢደረግና እነዚህ ተማሪዎች በተለይ ቅሬታ ያላቸው ተማሪዎች ተፈትነው ውጤታቸው እንደገና ፈተና ተቀምጠው እንደ አዲስ ውጤታቸው ቢታይ መልካም ነው ብዬ ነው የማምነው። ያለበለዚያ ያው እንግዲህ ኃላፊውም እንደተናገሩት ወደ ዘር ነው እየዞረ ያለውን ሶሻል ሚዲያውን ብታዩት ወደ ተረኝነት ነው እኛ አማሮች ስለሆነን የሚል ትርክትም ተይዟል። ስለዚህ ወደ ዘር ነው እየዞረ ያለው። ይሄ ነገር ደግሞ ካለንበት ችግር ላይ ሌላ ችግር ስለሚፈጥር እባካችሁ የሚያገባችሁ አካላት ትምህርት ሚኒስቴር እና ዶክተር ብርሃኑ ይሄን ነገር በአጭር ጊዜ መፍትሄ እንደምትሰጡ ባለሙሉ ተስፋ ነኝ። በተነጋገርናቸው ላይ እስቲ እንወያይ፣ ጻፉልኝ። ለዛሬ ያስኩላችሁ ፕሮግራም እነዚህን ይመስላሉ። አስተያየት እንቀበላለን። እንወያይ፣ ጻፉልኝ። አመሰግናለሁ ጊዜያችሁን ሰጣችሁ ስላዳመጣችሁኝ። አዲስ አውቶች ነን። ደግሜ እስከማገኛችሁ ድረስ ኢትዮጵያችን ለዘላለም ትኑርልን።